ጤና ይስጥልኝ። ዛሬ ማካፍላችሁ የአቶ ተስፋዬን የኑሮ ሁኔታ የነበረው ነው። በኑሮ ያጋጠመው ሁኔታ ነው። ይሄንንም የአቶ ተስፋዬን የአኗኗር ለብዙ ጓደኞቼ ለብዙ ሰዎች ስናገር የከረምኩት ነው። ለብዙ ጊዜ ለብዙ አመታት ከዛም ደግሞ ትምህርት ያገኘሁበት ነው። አቶ ተስፋዬ በጣም ትጉ ሰው ነበር። በስራውም ደግሞ መስክ የጸጉር ቆራጭ ነበር እና የሱ አቶ ተስፋዬ መስሪያ ቤት ወይ ደግሞ የጸጉር መቆረጫ ቦታ በአራት ኪሎ ይመስለኛል አሁን በፓርላማ በአማካሪዎች ህንፃ አካባቢ ነው በአራት ኪሎ እና በዛ ላይ ትልቅ ሱቅ ነበረው። ወደ 12 ሰራተኞች በሱ ስር ይተዳደሩ ነበር ይሰሩ ነበር እና አቶ ተስፋዬ የተከራየው ቤቱን ከማዘጋጃ ቤት ነበር በዛን ጊዜ እና በዛን ጊዜ የተዘጋጀውም የሚከፍለውም ኪራይ ለማዘጋጃ ቤት ነበር። ጥሩ ስራውን እያካሄደ ማለት ብዙ ጊዜ የእሱ ደንበኞች ትንሽ የከበሩ ሰዎች ናቸው። አብዛኞቹም ደግሞ አማካሪ አባል የነበሩ ናቸው እና ጥሩ የሚያስከፍሉም ደግሞ በጸጉር አቋራጭ ወደ 40 ብር ወደ 50 ብር ነበር መሰለኛል። በጣም ከፍ ያለ ነበር እና ጥሩ ነበር። በዛን ጊዜ ጥሩ ኑሮ የሚኖር ነበር እሱ። ባኖረውም በጣም የተደላደለ ኑሮ ነበር የሚኖረው እና መስሪያ ቤቱ በሚሰራበት ጊዜ ግን የግል የራሱ ጠባይ ነበረው። ይሄ ነው ዋናው አቶ ተስፋዬን ማስታወሰው በጠባዩ ነው። ጠባዩም ደግሞ በጣም ይጠጣል፣ በጣም ያጨሳል። በሴት በኩል እንኳን መንዘረኛ አልነበረም። ጥሩ ባለቤት ነበረችው አስታውሳለሁ። እና በዛ በኩል ስታት አልነበረውም፣ ግን በመጠጥና በማጨስ በኩል በጣም ኃይለኛ ጠባይ ነበረው። ብዙዎች ደግሞ ከማዘጋጃ ቤት የነበሩ ሰዎች እየመጡ ከእሱ ጋር ብዙ ጊዜ ያሳልፉ ነበር። ለእሱም ይነግረን ነበር፣ ከኔ ጓደኞቼ የማዘጋጃ ቤቶች ባለስልጣኖች ናቸው እያለ ይነግረን ነበር እና እነዚህ ደግሞ ማዘጋጃ ቤት የሚሰሩ ሰዎች ባለስልጣኖች ከእሱ ጋር ጊዜ ብዙ ጊዜ ስለሚያሳልፉ ለምንድን ነው እያለ እኛም እንገረም ነበር ይህን ሲነግረን። ምክንያቱም እሱ ክርስትና አባቴ የቅርብ ያክስት ልጅ ነበር አቶ ተስፋዬ እና ብዙ ነገር እንሰማ ነበር። ኋላ ግን በዛ በሚኖርበት ጊዜ ደግሞ በጸብ እንትን ከነሱ ጋር ደግሞ በሚያሳልፍበት ጊዜ ሲጃራውን ሲያጨስ መለከት ነበር። በዛን ጊዜ እኔ በልጅነት ሲጃራውን ሲያጨስ ትንሿን ቡን ያደርግና ትንሽ ያጨስና ይወረውራታል። መጠጡም ደግሞ ይሄ ውስኪውን እና ከባድ መጠጡን ነበር የሚጠጣው። በጣም ሰው ሁሉ በጣም ይገረም ነበር የሚጠጣው። በጣም ጣጣጡ እንትን የለውም። ይሄ ኮካኮላ ደባለቅ ምናምን የሚል ነገር የለችም። ቀጥታ ነው የሚጠጣት እንትኑ እና እሱን ሁሉ በልጅነት መለከት ነበር። ኋላ ምን ሆነ? እነዚህ ማዘጋጃ ቤት አብረው የሚያጣጡት ሰዎች የእሱን መጠጥ የሚያጣጡት ሰዎች ለካስ በጓደኝነት መልክ መስለው ቀስ ብለው ኑሮውን ሊያደናቅፉ ወይ ደግሞ ኑሮውን ሊያበላሹ የተዘጋጁ መሆናቸው አልታወቀ ነበር። ኋላ ታወቀ። ምክንያቱም እሱም ለእኛ እየመጣ ጓደኞቼ ማዘጋጃ ቤት ባለስልጣኖች ናቸው፣ ኪራይ መክፈል አያስፈልግህም፣ ቀስ ብለህ ትከፍላለህ እያሉ ይሉኛል። ስለዚህ ጓደኛ አለኝ እያለ እየደነፋ ነበር። ጉራውን ያካሄድ ነበር። ለእኛ ምን ሰማ ነበር ለክርስትና አባቴም ሲነግር በልጅነት። ግን ቀስ ብለው ለካስ እነሱ ስር ሰደው እሱ የእሱ ክራይ እየጨመረ ሲሄድ ኋላ ከዛ ቦታ ሊነቅሉት ነበር ማለት ነው። አድማ የሚያደርጉት ጓደኛ ነን እያሉ እሱ እንትን ሲሉ ኋላ ከዛ ክራዩ በዛበት የሚከፍለው ደረጃ ላይ ከሚከፍለው ደረጃ ላይ በለጠበት። በዚህ ምክንያት ካለው ንብረት ካለው ሱቅ ከተከራየው ወጣ።
አሁን እንግዲህ ከ12 ሰራተኞች ከመያሰራበት ወጣ ወደ ዝቅ ባለ ወደ 10 ሰው የሚችልበት ምናልባት ዝቅ ብሎ ወረደ እና አሁን እንግዲህ ኖሮ መንኮሳቆል ጀመር ከዛ የተረዳሁት ምንድነው ከኑሮ የዝቅ ያለ ሲሄድ የመጠጥ ጠባው እየወረደ ይመጣ ድሮ ውስኪው ነው ከተታ የሚጠጣው ምን ይለው ቀስ ይያለ ወደ ጠጅ ገባ ከጥሩ ደሞ ሲጃራውን ደሞ ካፌ ያለ ሲጃራ የሚጠጣው ወደ ርካሽ ሲጃራ ደሞ ከጥሩ ደሞ ዝቅ ያለ ሲጃራ መውረድ ጀመረ ሰራተኞችም ብዙ ሰራተኞች እየነበሩት ዝቅ ያለ ወረደ ቀጥሎ ደሞ ከ10 ሰዎች ከመያስተዳድረው ወደ 5 ውስጥ ገባ እንግዲህ 40 ብር 50 ብር ከመያስከፈለው ስንት ወረደ ማለት ነው ወደ 20 ብር ወረደ ማለት ነው እና ቀስ ያለ ኖሮ እየወረደ እየወረደ እየዘቅዝቅ እያለ ሄደ እና ከዛ ከ10 ብር ያ 5 ብር የሚያስከፍልበት ደረጃ ሱቁም ዝቅ ያለ ሰራተኞችም ደሞ እንደገና እየወረዱ እየወረዱ መጠጥ አጠጣጥም ደሞ እንዲሁ ከውስኪ ወደ ካቲካላ መድረስ ደረሰ እንግዲህ ካቲካላ የሚባለው ያኔ ዝቅ ያለ መጠጥ ማለት ነው እና ዝቅ ማለት ነው ሲያራም ደሞ አጫጫሱ ደሞ በፊት ሙሉ እንዳለና ካንድ አርገ የሚወረወር ሰው ይሄ ወደ ግማሽ እየቆጠበ የሚወርድበት ደረጃ ደረሰ እና እንግዲህ የሱን አወራረድ በደንብ ለመመልከት ቻልኩ ማለት ነው እንግዲህ እዚህ በልጅነቴ የሱን አወራረድ እንዴት ከትልቅ ቦታ ዝቅ ይያለ ከ5 ብር ወደ 1 ብር 50 ሳንቲም ያስከፈልበት ሱቁ ውስጥ ገባ ሰራተኞቹን ሁሉ አጣ እና አሁን መጠጡን ሁሉ እየወረደ ማጨሱም ደግሞ እንደገና ሲጃራ እንኳን ካፍ አድርጎ እንኳን ከግማሽ ከሚያረገው ዝቅ ይያለ በቃ ወረደ በቃ ኑሮ ወጣ በመሰዝን ደረጃ ላይ ደረሰ ከትልቅ ቤቱም እንደዚሁ ዝቅ ብሏል አሁን እንግዲህ መጨረሻ ላይ ክርስትና አባቴ ጋር እኛ ጋር 4 ክፍል ነበርን ከአንዱ ክፍል ውስጥ ከነ ባለ ቤቱ ወጡ እኛ ጋር ክርስትና አባቱ ጋር ተደረገ መጣ ቤቱ አንድ ቀን ግን ክርስትና አባቴ ጠጅ መጠጣት ይወዳሉ ጠጅ ናቸው እኔም በልጅነት እሳቸው ጠጅ በሚጠጡበት ጊዜ እኔ በጎንድድና ብርዝ ጠጣን እንግዲህ በልጅነት ብርዝ ነበር መጠጣው እንግዲህ ጣፋጭ ነው እና አልኮል የለውም እሷን ነበር እኔም በልጅነት መጠጣ ትንሽ እኔ ግን ለቢመጠጥ ልማድ ብዙ ነበረኝ በዛን ጊዜ ያውቸው በልጅነትም ቢሆን አልጠጣም ያችን ብርዝ ነበር መጠጣው ግን እሳቸው ከአንድ ቀን አቶ ተስፋዬ ብቃልና ገንዘብ ስጡኝ አላቸው እና ገንዘብ ስጡኝ ስላቸው ጊዜ ክርስትና አባቴ ደግሞ ገንዘብ የምሰጥህ ለምንድን ነው አሉት ሲጃራ እንገዛበታል በዛን ጊዜ ክርስትና አባቴ ያን ዳቢሎስ አሉና ለፈለጉ ያን ዳቢሎስ በቃ ዳቢሎስ እንግዲህ ሲጃራ እሳቸው እንደ ዳቢሎስ ነበር የሚቆጥሩት ተናደዱ ዳቢሎስ እና እሱ ሁሉ ትዝ ይለኛል ግን ጋሽ አቶ ተስፋዬ በተቻለ መጠን ከዳቢሎሱም ከመጠጡ በዚህ አይነት ሁኔታ ኑሮውን ተበራሽበት ማለት ነው እና ለዚህም አስተያየት ካላችሁ አስተያየታችሁን ስጡ እንደዚህ አይነት ሰዎች ያጋጠማችሁም ካሉ በመጠኑ ጻፉልኝ በአስተያየት ቦታ ላይ እና ከአቶ ተስፋዬ ምን ማረው ብዙ ነገር አለ እኔም በዚህ ተመረያለሁ ከአቶ ተስፋዬ ቢወቴ ሙሉ መጠጥና ሲጃራ የሚለው ነገር ነክቼ ማላውቅ አሏሽም ኮሌጅ አለሁ ትንሽ ቢቢራ ጠጥቻለሁ ከዛ በላይ ግን በኮሌጅ ተማሪ ሳለሁ እንጂ በጥራሽ መጠጥ የሚሉና እንትን ማጨስም አላሳየሁም በዚህም ብዙ ሰዎች እንደውም በጣም ያደንቁኛል አጣን ሰባን መጠጣቴ ብዙዎችም ግን ያቶ ተስፋዬን ታሪክ አጫውት ነበር እንደ አቶ ተስፋዬ ወድቃለሁ ማለት ሳይሆን ከሳቸው ከአቶ ተስፋዬ ጥፋት መማር ማለት ነው ከብዙ ሰዎች አንዳንድ ሰዎች ከሌሎች ሰዎች ይማራሉ እና ራሳቸውን ኑሯቸውን ያስተካክላሉ እኔም ኑሮዬን ያስተካከልኩት ከአቶ ተስፋዬ ጥፋትና ከሌሎችም ጥፋት ነው እና ይሄ ደግሞ ለእናንተም ለምታዳምጡት እንደሚጠቅም ተስፋ አደርጋለሁ ብዬ አምናለሁ እና በዚህ የአቶ ተስፋዬን ታሪክ በዚህ ላይ አቁማለሁ